ጤና ይስጥልን የሊባኖስ ሚዲያ አድማጭ ተመልካቾቻችን እንዴት ዋላችሁ እንዴት ሰነበታችሁ የሊባኖስ ሚዲያ መርሃ ግብራችን ተጀምሯል ከኛ ጋር የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በድምቀት ከሚከበርባቸው ቦታዎች መካከል ዳግማዊት ኢየሩሳሌም ተብላ በምትጠራው ቅዱስ ላሊበላ በሚገኝባት የላሊበላ ከተማ ነው። አግሬደሶ አይኛ ለማየ አግሬደሶ አይኛ ለማየ ላን ጨምሮ የበርካታ የላስታ ነገስታት የትውልድ ቦታ ናት። ይቺ ቦታ ከላሊበላ ከተማ በስተሰሜን ምዕራብ አቅጣጫ በ60 ኪሎ ሜትር ርቀት ከደማ ላይ ቅዱስ አርቤ ተብሎ በሚታወቀው ቀበሌ ገበሬ ማህበር ትገኛለች። በቅዱስ ንጉስ የተሰየመችውና የውቅራ አብያተ ክርስቲያናቱ መገኛ የሆነችው የቅዱስ ላሊበላ ከተማ የቅዱስ ላሊበላን የትውልድ ቦታ ስም ወስዳ ለዘመናት ደብረ ሮሃ ተብላ ትታወቃለች። የቅዱስ ላሊበላ ከተማ በጻድቁ ንጉስ ስም ሲያሚዋን ከማግኘቷ በፊት ለዘመናት ደብረ ሮሃ በመባል ተጠራ ነበር። የላስታ ቅዱስ ላሊበላ ሊቃውንት ሮሃ ማለት በግዕዝ ንጹህ ማለት ስለሆነ አብያተ ክርስቲያናቱ የታነጹበት ቦታ በአካልም በመንፈስም ንጹህ እንደሆነ የሚጠይቅ ነው ይላሉ። በማከልም ይህ ቦታ ፍጹም ከዓለማዊና ስጋዊ ነገር የተለየ ንጹህ የቅዱስናና የሃይማኖት ቦታ ስለሆነ ደብረ ሮሃ ሊባል መቻሉን ያብራራሉ። በመስቀል ጦርነት ጊዜ አልሮሃ የምትባል የታወቀች የሶሪያ ከተማ ነበረች።
የቅዱስ ላሊበላ ሮሃ ሲያሜ ከዚህ ከተማ ጋር ግንኙነት ይኖረው ወይም አይኖረው የታወቀ ነገር የለም። ጉዳዩ ዝርዝር ጥናት ያስፈልጋል። ይህ ማስረጃዎች የደብረ ሮሃ ከተማ የተመሰረተችው በአጼ ካሌብ ዘመነ መንግስት በ6ኛው መቶ ክፍለ ዘመን መሆኑን ያመለክታሉ። ኮስሞስ በተባለ ጸሐፊ እንደተመለከተው በ6ኛው መቶ ክፍለ ዘመን ያ አካባቢ ለአክሱም መንግስት ዋነኛ የወርቅ ንግድ መተላለፊያ መስመር ነበር። ለደብረ ሮሃ ከተማ መቆርቆር በአጼ ካሌብ ዘመነ መንግስት የተሰራ የቀደምት ሚካኤል ቤተክርስቲያን መሰረት እንደሆነ ይነገራል። የቅዱስ ሚካኤል ታቦት ለዘመናት ከዚያው ከቆየ በኋላ በ12ኛው መቶ ክፍለ ዘመን የውቅር አብያተ ክርስቲያናቱ ሲታነጹ ወደ ደብረ ሲና ጎልጎታ ቤተክርስቲያን ሊሸጋገር ችሏል። ደብረ ሲና ጎልጎታ የሚባሉት መንትያ አብያተ ክርስቲያናትም በአካባቢው ማህበረሰብ ቤተ ሚካኤል በመባል የሚጠሩት በዚሁ ምክንያት መሆኑ የታወቀ ነው። የድሮ ሰፈርም እስከዛሬ ድረስ ቀደምት በመባል ይጠራል። ከሰፈሩ ኮረብታ ጫፍ ላይ የተደረገው መለስተኛ የአርኪኦሎጂ ጥናት ጥንታዊነቱን የሚያመለክቱ የታሪክ ማስረጃዎችም ተገኝተዋል። ከአጼ ካሌብ ቀጥሎ ለደብረ ሮሃ ከተማ ወሳኝ የሆነው መሰረት የተጣለው በንጉስ ላሊበላ ዘመን መንግስት ነው። ንጉስ ላሊበላ በደብረ ሮሃ አካባቢ የሥራ መጀመሪያ ያደረገው ከቀድሞ ሚካኤል ወደ ሰሜን ምስራቅ አቅጣጫ በሚገኘው ተራራ ያሽተን ቅድስተ ማርያም ቤተክርስቲያንን ነው። በርግጥ ያሽተን ማርያም ቤተክርስቲያን ሥራ አጠናቆ ይፈጸማት የንጉስ ላሊበላ መንግስት ወራሽና የወንድሙ ልጅ ቅዱስ ነአኩቱ ለአብ ነው። በዚህም ምክንያት ሳይሆን አይቀርም እስከዛሬ ድረስ የቅዱስ ነአኩቱ ለአብና ያሽተን ማርያም ቤተክርስቲያናት የሚተዳደሩት በአንድ ላይ በአንድ አስተዳዳሪ ነው። አንዳንዶች ንጉስ ላሊበላ ያሽተን ማርያም ቤተክርስቲያንን አቋርጦ ወደ ደብረ ሮሃ የተመለሰው በልዩ ልዩ ምክንያቶች ለምሳሌ አሽተን ላይ ያለው ቀዝቃዛ ያየር ጠባይ አድካሚ ያቀበት መንገድ ከቤተ መንግስቱ ከመካነ ልዕልት ሩቅ ቦታ ላይ መገኘቱ ቦታው በርካታ ቤተክርስቲያናትን ለማነጽ ምቹ አለመሆኑ ወዘተ ሊሆን ይችላል ብለው ግምታቸውን ያስቀምጣሉ። አሽተን ቅድስተ ማርያም መልስ አሁን ቤተክርስቲያናቱ የታነጹበትን ቦታ ቀይት ከመትባል ባላባት በ40 ጊደሮች ገስቶ ለርሷም ሌላ ምትክ ቦታ በመስጠት የቤተክርስቲያን ስራውን በሮሃ ጀምሯል። ለባለ አባቶ የተሰጣት ምትክ ቦታም እስከዛሬ ድረስ ቀይት በመባል ይታወቃል። ይህ ቦታ ከላሊበላ ከተማ በስተሰሜን ምስራቅ በኩል የሚገኘው ባህር ዛፍ የሞላበት ቦታ ነው። ከዚህ ቦታ እንደተገለጸው የንጉስ ላሊበላ ቤተ መንግስት ቀደም ብሎ ከደብረ ሮሃ 40 ኪሎ ሜትር ርቀት ላይ በስተሰሜን ምዕራብ አቅጣጫ የሚገኝ ማይ ማርያም የተባለ ቦታ ቢሆንም የቤተ ክርስቲያናቱ ስራ በቅርብ ለመከታተል ወደ መካነ ልዕልት እንዲሸጋገር አድርጎታል። የቤተ መንግስቱ መቀመጫ መካነ ልዕልት ደልደል ያለ ሰፊ ተራራማ ቦታ ሆኖ ከቅዱስ ላሊበላ ከተማ ትይዩ በስተሰሜን ምዕራብ አቅጣጫ በኩል 5 ኪሎ ሜትር ገደማ ላይ የሚገኝ ነው። የቅዱስ ላሊበላ ቤተ ክርስቲያናት ከታነጹ ጀምሮ ደብረ ሮሃ ለረጅም ዘመናት ከመንፈሳዊ አገልግሎት ውጪ ምንም አይነት ዓለማዊ እንቅስቃሴ የሚደረግበት ቦታ አልነበረ። እስከ 17ኛው መቶ ክፍለ ዘመን ድረስ ከመናኝ ባህታውያንና ከመነኮሳት በስተቀር በአካባቢው ማንም እንዲኖር አይፈቀድም ነበር። ይሁንና አንዳንድ መረጃዎች እንደሚጠቁሙት በ16ኛውና በ17ኛው መቶ ክፍለ ዘመናት መካከል ደብረ ሮሃ በልዩ ልዩ ተፈጥሯዊና ሰው ሰራሽ ምክንያቶች ለአካባቢያዊና ማህበራዊ ቀውሶች ተጋላጭ ሆና ለ40 አመታት ያህል ጠፍ በመሆኗ አብያተ ክርስቲያናቱ ደለልና ጥሻ ሞልቶባቸው ከአገልግሎት ውጪ ሆኖ ቆይተዋል። ቅርበትና ወዳጅነት እንደነበራቸው የሚነገርላቸው ዜና ገብርኤል የሚባሉ ካህን ባደረጉት ከፍተኛ ጥረት ሮሃ ወደ ቀደመ ክብሯ እንድትመለስና መንፈሳዊ ህይወትን እንደገና እንዲያንሰራራ ሊደረግ ችሏል። ደለሎችን በማስነሳት ጥሻዎችን በማስመንጠር አካባቢውን በማጽዳትና መሰል ተግባራት እንዲከናወኑ በማድረግ ሁሉም ነገር ወደ ቀድሞ ቦታው እንዲመለስ ካስደረጉ በኋላ ካህናትን በማሰባሰብና በማሰልጠን በአብያተ ክርስቲያናቱ አካባቢ ሆነው በቅርብ መንፈሳዊ አገልግሎትን እንዲያከናውኑ አድርገዋል። በነዚህ ለአገልግሎት በተሰበሰቡና እንዲሰፍሩ በተደረጉ ካህናት ምክንያት ሌሎች ነዋሪዎች ቀስ በቀስ በአካባቢው መሰባሰብ መጀመራቸውና በዚህ መልኩ የመንደር ምስረታ በደብረ ሮሃ መጀመሩ ይነገራል። ዛሬ በቅርስነት ተመዝግበው የሚገኙት ከቀያይ ድንጋዮችና ከጭቃ የተሰሩት ባለ አንድ ፎቅ ግንብ ቤቶችም
لما جمرا جزي روحا لاي لاغل كلوت لسفاروس كهنات منورا تبلو يتغنبو مهونات شون ينقران سلاهونام كاسرا سواتين يومتو كفلا زمن بوهلا ينزي بيتوش مسراتنا قطلو يتسفا فايمت او يمن در مسرطا عهون لالتشو يدبرا روحا كتما كزي مرس وسان يتاريك مراف مهونون عطاق عدلم يدبرا روحا كتما باسرات اين سلساو تشام تمرت جمرو يبلتونو بات عاديك او نقوس باك الدوس لالي بلا سمت اراتوا يتزو ترى ممتعتونا باسو تشينا قرالو يهوننا باتالي كاك اربع متات ودي كدوس يميلو نتلو بماسك ارات كتموان لالي بلا بتشابلو ماترات يتلم مدامتوال زيلاي يقداي تككل على مهونون عسرق قطو مالف يسفل لقال بمجمرة درجة يكتا موامد اراك اتتايتو السدو كت عديكو نقوس كاك الدوث لالي بلا سلخونا كاك الدوث يميلون تتو لالي بلا يميلون سم بچا موسد تقابي نتي اللوم يت عديكو نسم سنت ارا كاك الدوث كميلو غارنجي بچاون لالي بلا بلا نايد اللمنا كلا تانيا يكاك الدوث لالي بلا كتا موان ننيا مقالج ايهونوت የተቀደሰው መንፈሳዊ አገልግሎት የሚፈጸምባቸው በጻድቁ ንጉስ የታነጹት አባተ ክርስቲያናቱ ናቸው። ስለሆነም ከዚህ አንጻር ለከተማዋ መታወቂያ የሆኑትን ያዘች መካነ ቅዱሳናትና ቅዱስ ተብላ መጠራት የሚበዛባት አይደለችም። ከ12ኛው እስከ 17ኛው መቶ ክፍለ ዘመን ድረስ በዚህ ቦታ ቅዱስ ከሆነው መንፈሳዊ አገልግሎት ውጪ ምንም ነገር እንዳልነበር ይታወቃል። አነት መታው ከጀመረች በኋላ ለብዙ ዘመናት በላስታውራጃ ውስጥ የሚገኘውና ቡግና ወረዳ በሚባለው ሰፊ ግዛት ውስጥ ሆና ለአካባቢው አስተዳደር ዋነኛ ማዕከል በመሆን ታገለግል ነበር። በዚህ መንገድ እስከ ደርግ መንግስት መውደቅ ድረስ የቅዱስ ላሊበላ ከተማ በመጠኑም ቢሆን ክብሯ ተጠብቆ ይኖር ነበር። ከ1983 ዓ.ም የመንግስት ለውጥ ወዲህ ግን የቅዱስ ላሊበላ ከተማ በከፍተኛ ሁኔታ ተገቢውን ዕውቅናና የሚመጥናትን መንግስታዊ አደረጃጀት ተነፍጋ ዛሬ ለምትገኝበት ማህበራዊና ምጣኔ ሀብታዊ ቀውስ ተጋላጭ ሆናለች። በመሰረቱ የቅዱስ ላሊበላ ከተማና አካባቢው በአንድ ወቅት ቀላል ለማይባል ጊዜ የመንግስት መቀመጫና የኢትዮጵያ መናገሻ ከተማ እንደነበር ይታወቃል። የቅዱስ ላሊበላ ከተማ ከ1970 ዓ.ም ጀምሮ በድንቅ ዓለም አቀፍ ቅርሶች መቀመጫነቷ ታዋቂነት እንዲሁም ዓለም አቀፋዊ ክብርና ሞገስን ተጎናጽፋለች። በነዚህ ድንቅ አብያተ ክርስቲያናቱ የኪነ ህንጻ ጥበብ ምክንያት የቅዱስ ላሊበላ ከተማ ዓለም አቀፍ ጎብኚዎችን በመሳብ በአገራችን በግንባር ቀደምትነት ትገኛለች። ወደ አገራችን ከሚመጡ የውጭ አገር ጎብኚዎች አብዛኞቹ የቅዱስ ላሊበላ አብያተ ክርስቲያናትን ለማየት ብለው እንደሆነ ጥናቶች አመለክታሉ። በመሆኑም ከታሪክ፣ ከባህል፣ ከመጣኔ ሀብትና ከፖለቲካ አንጻር ሳይቀር ታላቅ አገራዊ ፋይዳ ያላትን ቦታ እንደ አንድ የገጠር ከተማ ቆጥሮ እንዲሁ መተው ጠቃሚም ተገቢም አይደለም። አሪ በሊባኖስ ሚዲያ መርሃ ግብራችን ለመጻፍ ጥቁማነት የመረጥ ነው። ቅዱስ ላሊበላን መጽሐፍ ይህንን መጽሐፍ ዶክተር ቀሲስ መንግስቱ ጎበዝ ያዘጋጁት ሲሆን የቅዱስ ላሊበላ ገዳም አሳትሞታል። መራግብራችንን ስለምትከታተሉ እጅግ አድርገን እናመሰግናለን። የሊባኖስ ሚዲያ መራግብራችን ለሌሎች ይደርስ ዘንድ ሰብስክራይብ፣ ላይክ እና ሼር በማድረግ ለወዳጆቻችሁ እንድታጋሩልን በፍቅር ቃል እንጠይቃለን። በሊባኖስ ¡Gracias!
ነገር